የሆነ በቃ ውስግብግብ ያለ ነው አብዛኛው حزب ايه በነበረው ነገር ማለት ነው ከባል ጋር ተያይዞ ከኮንሰርት ምናምን ምናምን ጋር የሆነ ለሶስት ለአራት ተከፍሏል ማለት ይችላል የሰዋ መልካከት ማለት ነው እዚህ ከብዙ ፋክተሮች በመነሳት አሁን ለምሳሌ ሀገራችን ያሳለፈችው ጊዜ ትንሽ እንት ነው አይደል ላይክ እንደካሁን በፊት እንደነበሩት አይደለም ጠንካራ ጠንከር ያለ ጊዜ ነበርና ከኮንሰርት ጋር የተገናኘ ከኢንተርቴንመንት ጋር የተገናኘው ነገር ደግሞ በዛው ልክ ምንም እንዳልተፈጠረ አይነት በጣም እየተለጠጠ ሰዎች በጣም ብዙ ሺ ኢቨንቶች ላይ ኢንቨስት አድርገው እስከ መግባት ድረስ እንት ነው ያሉ ነው እና ይሄ ነገር አው በጣም ከሞራል አንጻር ከሃይማኖት አንጻር እስከ ሰባዊነት ደግሞ በተለይ ማለት ነው በጣም ያንደምዶ በነገራችሁ ላይ ከተማ አካባቢ ኑሮ በጣም በሆነ ነገር ጨመረ ስትል ለአንደዛ ደግሞ ጥሩ አመት ያላሳለፉ ቦታዎች ላይ ደግሞ በጣም ሲሪየስ ነው ማለት ነው ቫልዩ አለው ማለት ነው ያንደምዶ ነገር አለ ያ ሰው በጣም በብዙ ሺዎች ኢንቨስት የምታደርገው ነገር ትንሽ ወጣ ያለ ነገር አለ እና ስለሱ ነው ያያዩ የነበረው ለላችሁ ነው ጀራ 5 ብር ገዛለሁ 30 ገባኩ አሰማ 30 ገባ እንጀራ አንድ እንጀራ ጤፍ በመናፈን በተለያዩ ነገሮች አ ያለስ የሆነ ሰው ደግሞ 20 እና 15 ሺህ ብር ለአንድ ኮንሰርት ምናም ለመግባት ማለት የሚከፈልባቸው ኢቨንቶችም አሉ ኢቨንት ስትሰራ ያው የምታመጣቸው ሙዚቀኞች አሉ ከውጭ ሀገር ከሀገር ውስጥም እንትን የምትላቸው ማለት ብዙ ጊዜ ኢቨንቱን ያው ባልን አስመልክቶ ነው የሚደረጉት አብዛኞቹ ደግሞ የኛ ሀገር የሚደረጉ የባል ኩነቶች ከአምነት ጋር የተያዙ ናቸው ዘመን መለወጫን ብትወስድ ገናን ብትል ምናምንና የሆነን ሙዚቀኛ ታመጣለ እንደ ንግድ ነው ከዛ ግን አሁን ያሉት ኢቨንት ኦርጋናይዘሮች አብዛኞቹ የሚያመጡት ሙዚቀኛ ከነሱ ፍላጎትና ከገበያ አንጻር ነው የሚያዩት ሶ የማን ነው ምንድነው የሚል ነገር የሚመጣው የት ነው የሚመጣው የት ነው ትልቁ ነገር እሱ ወጣቱ የሚወደው አርቲስት ማን ነው ነው የሚያሳስባቸው ማለት አሁን እንደማ አሁን ትልቁ ነገር ድሮ ቲክቶክ አለ ስንት ወጣ ምንድነው አይዞ ስንት ወጣት አሁን ወደደ ራሱ እኮ ስትል በጣም አስቸጋሪ የሚሆን ለምሳሌ አሁን ሰሞኑን የተከለከለ የተባለው እንትን ኮንሰርት ልጁን በተለያየ ሚዲያ ሊሰሙት ይችላሉ ወጣቶች ግን እንደዚህ አክሴፕት ደሞ አድርገ የሱን እንትን ፊዚካሊ እዚህ ሀገር እንዲገኝ ማድረግ ደሞ ማለት በጣም ብዙ ጥያቄ ውስጥ ያስገባናል አይ ነው አሁን ለኢቨንት ኦርጋናይዘሩ እንደ ገበያ ሲያዩ ገብቷል አለ ቲክቶክ አሉ ኢንስታግራም አለ ሰው በየክለቡ በየሙዚቃ ቤቱ በየጭፈራ ቤቱ ምንድነው የሚያዳምጠው የሚለውን ታያለ ከዛ ደግሞ አሁን ትልቁ ፖቴንሻል ነው ይመስለኝ አንድ ነገር ምን ያህል ይወደዳል የምትለውን ለመለካት ቲክቶክ አለ ሶ ሙዚቃዎቹ የሚሰሩባቸው መጠን አለ በተደጋጋሚ ቫይራል የሆኑ መጠን ምናምን እሱን ስታይ እነዚህ ሙዚቃኞች ብናመጣ ሰው የፈለገውን ያህል ከፍሉ ገብቱ ይዝናናል ብሎ ያስባል ነጋዴው ፋክት ደግሞ ሰው እኔ አሁን በጣም በሚገርመኝ ሁኔታ ያለፈው አመትም የአዲስ አመት የፈረንጆቹንም ብታይ 10 ሺህ ብር ምናምን ነበር ትኬት የሚሸጠው ማን ሊገባላቸው ነበር ይሁላችንም ተውት ግን ሞልቶ ሰው ተመልሶ ነበር ስቲል ይሄንኛውም ኦልሞስት ከ80% ተሽጧል which is ሚገባውን ሰው ማሰብ ነው ምን ያህል ሰው በቃ ይፈልጋል ነው እና ምን ማለት በዚህ ደረጃ ሙቭመንት ተነስተ ሲከለከል በቃ ይሄ የሆነ ሁለት ትልልቅ ግሩፕ ነው ያለው በደንብ የሚፈልግ የሆነ ግሩፕ አለ በደንብ የሚቃወም አለ ግን አትሊስት ፊልተር የሚያመጡት ሰዎች ፊልተር ቢያደርጓቸው ማንን ነው ለማንም ማመጣው በዚህ ደረጃ ተቃውሞ የሚነሳበትን ሰው ማምጣት ባክግራውንዱ ሲታይም ብዙ ነገሩ ከኛ ጋር ክላሽ የሚያደርግ ዘፋኝ ማምጣት ካላፊነት አለ ማለት ነው የሚመጣጣ ነው አይመስለኝም ይሄ ነው አይ ከሚገባው ጋር እኮ ነው ማውራት ነው ከሚገባው ነው እንጂ ከጠቅላላ ሀገሪቷ ላይ ካለ ሰው ጋር አይነት ሳይሆን አሁን ዘመናዊ ሆኖ ኮንሰርት ከሚገባው ሰው ጋር ተጫዎች ይሄንን እንትን ደግሞ ማለት ይሄንን ለምሳሌ ኮንሰርት የሚገባ ሰው አለ ኒው ኢየር አሁን እንዳልከው የእምነቱ ምኑ ይቀርና አሁን ከክርስትከምነት ጋር ተያይዞ ነው ወይም ደግሞ ከመጻፍ ኩርስ ጋር ተያይዞ ነው ዘመን መለወጫችን እና ምንለው ነገር ይቀርና ኮንሰርት ለአዲስ አበባ የሚገባ ሰው አለ ብዙ ሰው ከዛ ውስጥ ሁለት ይከፈላል የዚህኛው ኮንሰርት የሚገባና ማይገባ እንደሱ ቁጥራቸው አይመጣጠንም ያልኩሽ በመሰልሽ አሁን ልክ ከተነሳ ዌቭ አንጻር ማለት ነው የሆነ ሰዓት ላይ ከሌሊ ይመጣ ነው ሲባል ብር ያለው የሌለው ሰው ይሄን ነገር ብገባው ደስ ይለኛል እና ሚላል አንዳንድ ሰው ያለው ሰው ያረጋል የሌለው ሰው ደግሞ ይመኛል ግን ምንድነው አሁን የሆነው ልጁ ይመጣል ተባለ አይደል ሙዚቀኛው ሰው ስለ ሙዚቀኛው አብዛኛው ሰው ሙዚቃ ዘፈኑን ሊሰማ ይችላል እንጂ የሰውየውን ታሪክ ባክግራውንድ እና ምን አያውቅም ገብቷል አላ ሶስ ለማያቀ ምንም የሚቃወምበት ቤዝ ላይ ኖሮ ይችላል
ግን አሁን የሶሻል ሚዲያ ፓወር አንዱ ደስ የሚለው ምንድነው አንድ ሰው ስለዛ ነገር የሚያቀው ነገር ካለ አሁን ስላንተ አንተስ ኮንክ ሙዚቀኛው የምትመጣው ያንተን ባክግራውንድ የሚያቀው ሆነ እንትን ማስነሳት ይችላል ገብቷል አላ ተቃውሞ ማስነሳት ይችላል ሌሎችን ማስተባበር ይችላል ምናምን አንተ የምትቃወመው ሃይማኖት ሊሆን ይችላል ወይም ደግሞ አገሪቷ ላይ ህዝቡ የሚያከብረው እሴት አለ የሚወደው እንዳይነካበት የሚፈልግ ሶ እየመጣ ያለው ዘፋኝ የህዝቡን እሴቶች አያከብርም ብለህ ስታስብ እና የምታቀው ስቶሪ ሲኖር ሌሎችን ታነሳሳበታለ ድጋፍ ታገኛለ የሆነውም እንደዛ ነው ሶ ልክ አብዛኛው ሰው ካወቀ በኋላ በቃ የልጁን አለመምጣት ነው የደገፈው የሆኑ አመታት አሉ አይደል በቃ አሁን ሴሌብሬት ስታረግም የሆነ ነገር ስታረግም እናምን የሚያምርበት እንደ ህዝብ እንደ ሀገር እናምን አንዳንድ ጊዜ ደግሞ አንዳንድ ነገሮች አንድ አካባቢ ላይ ብቻ ይሆናሉ እና አንድ ክስተት ይሆናሉ ጥሩ አይሉንም ማጋጣሚዎች ቢሆኑ ሌላው አካባቢ በቃ እዛ ጋር ሀዘንተኛ ናቸው ብሎ እዚህ ጋር መደሰቱን ላያቆም ይችላል ሀገሩ ለዛ ሁኔታ ብሎ የሆነ እንትን አይሆንም ግን የሆነ ደግሞ አለ ለምሳሌ ሀገር ጦርነት ውስጥ ስትሆን የሆነ ወሩ ረመዳን ሲሆን ለምሳሌ ሳውዲ አረቢያ ውስጥ do you think ኮንሰርት ታዘጋጅ ይችላል by enemies በቃ ረመዳን ነው ወሩ በረመዳን ወር እንደዚህ አይነት actually ከረመዳን ውጪ አይፈቅዱ ይሆናል እነሱ ስም ስለተጠቀስኩ ያገር ስም ግን በቃ የሆነ ኖርምና ባህል ጭንቅላትና እንትን ምናምን የሚባሉ ነገሮች ደግሞ አሉ። የሆኑ ምትዝናናባቸው ምትስቅባቸው ጊዜዎች አሉ። ድባቡ ራሱ እንድትስቅ ማያረክ ጊዜ አለ። ካሁን በፊት አውርተንበት እና ቃልና አሁን ከኮሮና ጀምሮ ያሉት ጊዜያት ለዓለም ባጠቃላይ ጥሩ አይደሉም። እኛ ሀገር ላይ ደግሞ በብዙ ሁኔታዎች ጥሩ አይደለም ያለው ሁኔታ። ሶ አዲስ አመት ራሱ ስትቀበል በጣም ኮንሺየስ እንደ ሂዩማን ቢንግ ኮንሺየስ መሆን ያለበት እንት ነው። አሁን 100 ሺህ ብር ብታዘጋጅም አንድ ኮንሰርት ሰው ሊገባ ይችላል። 10,000 ብር የሚያወጣ ሰው ሊኖር ይችላል 10,000 የሚሆን ህዝብ 100,000 ብር ያወጣ ሊዝናና ይችላል ምናምን እኔ ግን አንዳንድ ነገሮች ገደብ ይሆንባቸው ኃጢያት አለው በያላስብም ለኛ ሀገር ማለት ነው አሁን አንዳንድ ነገሮች አንዳንድ ፕላትፎርሞች አንዳንድ መዝናኛ ነገሮች ለምሳሌ አሁን ካሁን በፊት ብዙ አውርተንበታል በዚህ ጉዳይና ሶሻል ሚዲያ በጣም ያለው ጥቅም ቆንጆ ሆኖ ቲክቶክ ላይ ብዙ ወጣቶች እንትን እየሰሩ ቢዝነስ እየሰሩ ጥሩ ፕላትፎርም እየተጠቀሙበት እንደሆነ ሁሉ በጥላቻ ንግግር በእነዚህ አመታት ውስጥ ምን አይነት ዲዛስተር ነበር የነበረው በሰዎች ማከለ ያለው ኮሙኒኬሽን እንዴት ነው የተበላሸው ውስጥ ያለው ጥላሸት እንዴት ነው የወጣው ምናምን የሚሉ ነገሮችን ታያለ እሱ ለብቻው ምናወራበት ሊሆን ይችላል ሜቢ ሶ በአጠቃላይ ግን በቃ አሁን ይሄ ጊዜ የሆነ በጣም ምንደሰትበት ጊዜ አይደለም ያውም ኢንቨስት ደግሞ ምናርግበት አይደለም ያለንን እንደው ማጠራቀቅ ምን የሆነ ነገር ልናረግ ምን ይችላልበት እንደውም ካሁን በፊት ብዙ ጊዜ ተከራክረና ቃለናል ሙሌ ካንተ ጋር ሁሌ ምንድነው ስለ ቻሪቲ ምናምን ልብላበት ምናምን ልልህ ይችላልው አሁን ግን ሲሪየስ ነው ነገር ይየው በጣም 15000 ብር አውጥቶ ሰው ለሆነ አዲስ አመት ለመቀበል አዲስ አበባ ውስጥ የኢትዮጵያ ዋና ከተማ እና ሀገሪቱ ውስጥ በሁሉም ቦታ በተለያየ ምክንያት ትኩሳት አለ የሆነ ጥሩ ያለው ነገር አለ ለሁሉም ማካል ነው ጥሩ ያለው ነው ለሁሉም እና ላይክ የሞራል ጉዳይ ነው የሚጠያቂው ውስጥ እየገባ ነው ይማምነው ነው ማለት የንቁራሪቷ ታዲያ ኦኬ አዎ ነገሩን ስናወራው ራሱ መወራት ያለበት ከእንትኑ አንፃር አይደለም 10000 ብር እንዴታች እንትን የሚሉ ሰዎች አሉ የሉም እናም ከሚለው ነገር አንፃር ሳይሆን ጤነኞች ነን ያለነው አሁን እዚ ጤናነት ነው ወይ በእውነት የሆነ እዚ አንድ ቡና ራሱ ተጣ የሆነ ነገር ማሰብ አለበት ሌላ ቦታ ምንድነው የሆነ ያለው እና እንዴት ነው የሚኖሩት የምትሏቸው ሰዎች ሁሉ እንዴት እየኖሩ ነው እንዴት ሰርቫይቭ አደረጉ እና የምትሏቸው አዎ በቃ አዲስ አመት ደግሞ አዲስ ወጣትነት አዲስ ማይንድ አዲስ እንትን ያስፈልገንም ስርዓት አዲስ ሰባ ታቃላሁን መዝናናት ማለት ነው የተረፈው ሰው የሚያደርገው ነገር ነው አይደል አሁን ለምሳሌ ሰው ጫማ ሳይኖረው ገብቶ ወይም የሚለብሰው ደና ልብስ ሳይኖረው ለእንደዚህ አይነት ነገሮች እንደማያወጣው ወይም ደግሞ የሚበላው ሳይኖረው ሌላ የሚቀናጣበት ነገር እንደማያደርግ ሰው አሁን በፊት ስታስበው ማህበረሰቡ እንጀራ ኩስ ታስተርፍ የሚቆጣበት ጊዜ ነበር አታባክን ተብሎ ገብቷል ለምን እንደሚባክነው ተብሎ ያው በማይባክንበት ጊዜ ማለት አዎ በማይባክንበት ጊዜ ማለት ምንም ነገር እንዳይባክን ቫልዩ ነበር ባንድ ወቅት በልተ ተጠጠተ ላይክ ይሄ የሻይንኳን እናስተርፋለና በፊት ሙሉ አይጨለጥም ይባላል በእውነት እግዚአብሔር አይጨለጥም በፊት እኔ ማቀው ሙሉን ስጨርስ አንተ ምን ሆነ ነው ማለት ያጥሩ ስላልነበረ እኔ ድሮ ይመስለኝ ከሰረም ይሆነ አይደለምድበት አይመስለኝ አይ ነው ግን ምን መሰለ ምግብን በልተህ ማለት ነው የሆነ ትንሽ ነገር ማስቀረት በቃኝ ማለትን መልመድ ወይም ደግሞ ዞሮ ዞሮ ይሄ ተረፈኝ ተብሎ ሁሉም ነገር አለ ተብሎ እንደማይጨረስ ሊሚትድ ነበር አው ሊሚትድ ነበር ነው የሆነ ቫልዩ ነበር ለነገሮች ሶ አሁን አንተ ለምሳሌ 15000 ብር መክፈል የ150 ብር ያህል ሊቀልህ ይችላል አቅም አንጻራዊ ነው ገብቶ 150 ብር መክፈል በጣም የሚከብድበት ሰው አለ 150000 ብር ደግሞ የቀን ገቢው ሆነ ሰው ሊኖር ይችላል ግን ቀድም አንተ እንዳልከው ማለት ነው እነዛን ሻይ የምታስተርፍበትን እንጀራ ጨርሰህ ብላ ይሄን ያጣለ ምናምን የምንባለው ራሱ አይደል በቃ ይመለገፍታ አትሄድም እንደዛ አይነት ቦታዎች ላይ መተን አሁን አንተ እንዳልከው ለአንድ ቀን አዳር ማለት ነው ወይም ለሆነች ለ3 ሰዓትና ለ2 ሰዓት ለምትሆን ጊዜ ያንን ገንዘብ መክፈል የቻሉ ሰዎች ይሄንን ሁሉ ችግር እያዩ
ብለስ ታስበው ማለት ነው አሁንም አንጻራ የሆኑ ጥያቄዎች መግባቱ አይቀርም እና ደግሞ እኔም መሰለ አሁን ይገባይ ነገር በተለይ ደግሞ ይሄን 3 4 አመት እናም በጣም ስታስተውለው ብዙ ሰዎች ኮንሰርታቸውን ሰርዘዋል አመታዊ ፕሮግራሞች ተሰርዘዋል ምናምን ህዝብ መከራ ውስጥ ባለበት ሰዓት ይሄንን አናረግም እየተባለ ቀደም እንዳልኩ ከኮሮናም ጀምሮ ይሄ በተከታታይ አንድ ሀገር ማለት ነው ከመከራ ውስጥ አለ መውጣት መቻል በበሽታ ሊሆን ይችላል በተፈጥሮ አደጋ ሊሆን ይችላል በጦርነት ሊሆን ይችላል አዎ ችግሩ አለ ሰዎች ስራ መስራት አይችሉም ማለት ነው በየባዛሩ ሙዚቃ ኮንሰርት ይዘጋጃል ገባ ይሄ ሃይማኖታዊ ነገሩን አውጥተህ ለምናገር ነጋዴዎች አሉ በዛ ሚኖሩ ሰዎች አሉ እኔ አስተውሳለሁ መጣጥ ቤት ራሱ ከይዘጉ ነበር በፊት አይደል ስጋ ቤት ይዘጋ ነበር በፊት ጾም እየተጠበቀ ሁሉም በየሃይማኖቱ አንተ ቀድም እንዳልኩ አሁን በአንዳንድ ሰፈሮች ላይ ብትሄድ ሮባርብ ስጋ ቤት ሳይዘጋ ልታይ ትችላለህ ገብቷል ሶ ማህበረሰቡ ነው ንግዱን የሚገፈው ብዙ የሚበላና የሚጠጣ ሰው ካለ ማለት ነው ንግድ አቅራቢው ሰው ከምን አንጻር እንትን ይለዋል አው ወደ ሲቪሉ አራ ይቀየርም አሁን በኋላ ላይ ለምሳሌ ልበላችሁና 15000 የከፈለ የሚገባ ሰውዬ እኔ ጥሩ ስሜት ላይ ካለው እንኳን አንድ ጊዜ አንድ የቴሌቪዥን ስቴሽን ላይ አይቻለሁ አንድ ሽማግሌ ሲያወሩ ትልቅ ሰው ናቸው ምናምን አይደለ በቃ ነገ መኖር ካቃተኝ አንተ አትኖርም ይያሩ እንትን ሲሉ ነበር አመጣለው ቤትና አንኳኳለው ምናምን የሚሉበት ሶ አሁን እኔ እንዳልኩ አሁን እቺን በጣም ለይቶ ማወቅ ያስፈልጋል ለምሳሌ ሁለቱን ነገሮች መለያየት እዚህ ጋር የሆነ ነገር አፕን አደረገና ሌላው ሰው ሁሉ ስራ አቁሞ እንትን ይበል ማለት አይደለም ይተው ስራውን አይዝናና አይደሰት ምናምን ማለት አይደለም አሁን ግን ከዳር እስከ ዳር አይደለም ወይ ነው ሁሉም ነገር በሁሉም አቅጣጫ ቆይ ለምሳሌ እዚህ ማንሳት እንችላለን እንደ ባላት ወጥረን ያለው እንደ ቆዳ ለዚህ አሁን ለምሳሌ ለዚህ ጥሩ ምሳሌ ሳውዝ አፍሪካ ነች ሳውዝ አፍሪካ የከሸፈቱ ልዳላት ይባላል ለምሳሌ በጣም ይወደድ ላኪ ዱቤ የሚባል ዘፋኝ አላቸው ለክ በእኛ ቴዲ አፍሮ ብለ አስባው የገደሉት ኖርማል መኪናውን ለመውሰድ አሁንም ሰዎች ለምሳሌ ለቪት ይጣፋሉ የሞተ ነው ሶ አሁን ለምሳሌ መንገድ ላይ ዳሪ አሁን አዲስ አበባ ስንወጣ ማስቲሽ የሚስብ ልጅ አለ በየመንገዱ ጎዳና ልጆች መንገድ ላይ የሚለምኑ ሶ ያንተ እንደዚህ ነው ነገም ካለመቀየር ወደ ኋላ አይመጣም በየመጣ ነው እንጂ አሁን እኮ ከባባድ እንትኖች አጣዩም እንደዚህ አይነት ለትንሽዬ ነገር ለሞስልክ ለሞስድ ህይወት ይጣፋል ምናምን የሆነ ነገር ካንገት ላይ ለመበጠስ ምናምን እና ኢቭን እንደ ድሮም አይደለም ላይክ ስትዘረፍ ብትታይ ራስ ወርቅ አንገት ላይ አርገ ከረጥሊ በጥቶም ይገላግልም ያለ አለመሰለኝ አይኖር እንትን ነው በጣም ባላንስ የሚያደርግ ነገር እስካልሆነ ድረስ አንደኛው አንደኛው ጣላት ይሆናል ኦ ሶ ምን መሰለ ያለ መተሳሰባችን ድምር ውጤት የሆነ ሰው ይርባዋል ረሃቡ ግዳይ ለህም ርቦት አንተ አሁን ይሄንን ኮንሰርት ስትወጣ በየመንገዱ ማለት ነው ልጅ አቀፉና ቶች ከዚህ ከመዝናኛ ቦታዎች ስትወጣ ሁሌም የሚለምኑ ሰዎች አሉ ገብቷላ ሶ ጭካኔያችንን ነው የሚያዩት ምናልባት ውስጥ 3000 4000 10000 20000 ብር ከፍለ ወጣ እዚህ ጋር ደግሞ ለሚለምነው ሰው የመስጠት ንፉግነት አለ ስለዚህ አንድ ወጣት ተነስተው የሚያስብልኝ ማህበረሰብ ይለ እንደ ማህበረሰብ ገብቷላ መኖር ከብዶታል ሶ መንጠቅ ይጀምራል ሶ መንጠቅ ሲጀምር ግርግር እንዳልከው እቃ ብቻ አይደለም የሚወስድብህ ህይወትህንም ነው የሚቀማ ሶ ይሄ ኑሮ አለመቅለሉ በራሱ በልቶ ማደር አለመቅለሉ ብዙ አውሬዎችን ነው የሚፈጥረው ተምረህ ስራ ከሌለ ገብቷላ ስራ ፍጠርና የሚባሉ አንዳንድ አስተያየቶች አሉ ላይክ ሰው ምንም ግን አንዳንዴ እዚህ ሀገር ላይ ስታስበው እያንዳንዱ ነገር በጥረት ውስጥ ራሱ ከባድ የሆነበት ጊዜ አለ አሁን ሰዎች የቀን ሰራተኞችን አስባቸው ትንንሽ ገበያ ያላቸው በየመንገዱ ጫማ የሚጠርጉ ምናምን በምን አይነት ህይወት ውስጥ ነው ያሉት ኢቭን እየሰራህ እየጣርክ ለሆነ ነገር እየታገልክ በልቶ ማደር ከብዷል የቤት ክራይ እየናረ ነው ገብቷል ከቤት የመውጣት ግዴታ ይመጣብሃል ካልከፈልክ በቀን ሶስቴ መብላት አለብህ እሱን ማሳካት ከባድ እየሆነ ነው ትናንትና እኮ አሁን ቅርብ ጊዜ የምታስባቸው ይሄ በየሰፈሩ አቅማቸው የሌላቸው ከፍለው የሚበሉበት 20 ብር 30 ብር ነበር ምግብ አንተ እንዳልከው አሁን ደረቅ እንጀራ ነው የሙሉ ምግብ ዋጋ እያያዘ የመጣው ስለዚህ የሚሰራውም የሚደክመውም ሰው ማለት ነው ያቆምና እኔ ምን አስጨነቀኝ መቀማት ይጀምራል ለምን ብዙ ትርፍ አለው ኦቨር አክት ይደረጋል አለ አግኒ ኦቨር ሪአክሽን ነው እኔ ደግሞ ከዚህ ሁሉ አሁን ለይሰይ አሁን ይሄንንም መብቴ ነው እኔ ስለሰራው ገንዘብ አገኘሁኝ ያደረኩ ነው ራሴን አይ ነው ደሆል ያነሳችሁት ነገር አንደርስታንድ ግን ብሎ አልፎ እንኳን ከመጣ እነዚህ ይሄን እንደዚህ አይነት ኢቨንቶችን የሚያዘጋጁ ሰዎች ሪስፖንሲብል አይደሉም ወይ ኃላፊነት መውሰድ የለባቸውም ወይ ሲያመጡ ፊልተር ማድረግ የለባቸውም ወይ አትሊስት ይሄንኛ ፐርስፔክቲቭ እንዳለ ይሆንና ደግሞ እንደ ሶሳይቲ ደግሞ መታመጣው ነገር የሆነ ነገር አዲሽናሊ መጨመር ያለበት በዚህ ደረጃ ወዝግብ ያለባቸው ሰዎች በዚህ ደረጃ ሶሳይቲ ህጉንም ምንንም ስፒሪቹዋሊ ምንም
ሚስሊድ የሚያደርግ ሰውዬ ሲያመጡ አንደኛ በገንዘብ ፐርስፔክቲቭ ደረስ ይቀራው መከፈል የማይችለውን ሰው ተስፋ አስቆራጭ ይሄ በቃ የመግደል አይነት ነው ስሜቱ ማለት 15000 ብር ኮንሰርት እየተከፈለ እየተገባ በበዓል ምድር ምናልባት ሜድ ሰምቲንግ አፎርድ ማድረግ የማይችል ፋሚሊ ቁጭ ብሎ ይሄንን እየሰማ ከሆነ እንደ ሶሳይቲ መግደል ይመስለኛል ሞራሊ ግን ይሄ ስቲል መብታችን ነው እንኳን ቢሉ ያንኛውን ፊልተር የሚያደርግ ስለሚያመጡት ሰዎች ሪስፖንሲብል መሆን ስለሚያዘጋጁት ኢቨንት ሪስፖንሲብል መሆን ስለሚደረጉት ነገሮች ቢያንስ ግን ምን ጠይቀሽ እዚሁ ላይ መንፈሳዊ ይዘፋኛል እንዴ ኖ ኮመንተሳይ ላይ አሁን እሱ ለለ ነበር አሁን እኔ ኮመንት ላይ ሳይ ነበርው ለሰይ በሆኑ በተለያዩ አጋጣሚዎችም ሳይ ነበርው ከዘፈን ከተመረጠ ዘፋኝ ከተመረጠ ይገምን ነው ከከሌ ዘፋኝ ከከሌ ዘፋኝ ምናምን የሚባል አለ ነው እንት ነው ግን እሱ ሳይሆን በመጀመሪያ ደረጃ አንድ ኢቨንት ኦርጋናይዘር ሐሳብ ነው የሚያመጣው እና ሙዚቀኛ መጣሉ ሲባል ሁለት አካላቶች አሉ ባል ቱሪዝም እና ጸጥታ አካል ማለት ምንም ኮንሰርት ስታዘጋጅ በእነሱ ደብዳቤ ፍቃድ ስታገኝ ነው ተዘጋጀው ስለዚህ ነገር ይወዛ ጋር መቆም ይችላል ሶ ግን የነበረው አዌርነስ አለ አሁን ያለው ወጣት ቲክቶክ ያያል ኢንፎርሜሽን ማን ነው የሚመጣው ምናምን ስለዚህ ሞር ኢንፎርሜሽን ስለሚያገ የሚመጣውም ሰው አሁን ያም አሁን እንግዲህ ይመጣል የተባለው ሙዚቀኛ እኮ በጣም አመጸኛ በለው በሐሳብም ደረጃ በነገሮችም ለዛ ያው ግን ለነዚህ ፕሮሞተሮችንም ያበረታታቸው ደግሞ ነው ወጣቱ ነው ብዬ ነው ማምነው ይሄ አሁን ይመጣል የተባለው ዛፋኝ ወይም አሁን የሚመጣው ልጅ ዘፈኑ በጣም ቫይራል ነው እዚህ ሀገር ውስጥ ራሱ ያው ዓለም ላይ አዎ ያው እኛ ደግሞ እንትን ላለን አይ እኛ በጣም ሃይማኖተኞች ነን ስለምንል አንድ አንድ ቆም ምናቀ ነው ማለት ምን መስለው በጣም እዚህ ሀገር ቫይራል ነው ሶ ፕሮሞተሩ ይዞ ስለመምጣት ሲያስብ ህዝቡ አብሮት መዝፈን የሚችለውን ዘፈን ዘፋኝ አይደለ በብዛት እንትን የሚሉት በጣም ታዋቂ የሆነ ዘፈኑን እኩል ሪአክት አድርጎ መዝፈን የሚችል ምናምን ሶ በሌላ ቋንቋ ምን ይያለና ያለ ነው ሰው በሬዲ ነው ለእንደዚህ አይነት ዘፋኝ ኦሬዲ ተጀምሯል ኮኔክትድ ነው ከእንደዚህ አይነት ዘፋኝ ጋር ስፒሪቹዋሊ ኮኔክትድ ነው የነሱ ሙዚቃ መስማት ማንተን ማለት ማሰላሰልና በዛ በጣም መመሰጥ ውስጥ ገብቷል አሁን ሰዎች ፊዚካሊ አይመጡ ያለ ነው which is በጣም ነው ያስማማሉ ፊዚካሊ መምጣት የለባቸው እዛው ባሉበት ሰው ራሱን ተጠያቂ አድርጎ እንትን ያድር ከፈለገ ግን ደግሞ የሚመራው ራሱ እኔ ሰው ነው ብዬ ነው ማስበው ነው ፕሮሞተሩ ዝም ብሎ ከመሬት ተነስተው አይደለም የሚያመጣው ፕሮሞተሩ ከአዋጭነቱ አንፃር ነው የሚያመጣው አዋጭነቱን ደግሞ የሚሰራበት እንትን ዳት እንትኑ ሲሰራ ሪሰርቹን ከሰው አንፃር ነው የሚሰራው ሰው ደግሞ ነው በደንብ እንትን ያለ ነው ብዬ ነው ማስበው ምንላቸው እነዚህ ዴቨሎፕሺፕ የሚደረግባቸው ዘፈኖች ከግብረሰዶም ጋር በጣም ግንኙነት ያላቸው ግለሰቦች ዘፈኖች እዚህ ሀገር በጣም ይሰማሉ 80% የከፈለው እኮ ከፍሎ አልቋልኩ ትኬቱ 80% ከተባለ ያን ያህል ዲማንድ አለ ሰው ምንድነው ለነለ የሚገባው ይወጥልኝ ወይ እነዚህ ሰዎች እዛ ቤድስ አይመስለኝ ማወቅ በኋላ ማለት ነው ቁጥር ይቀንሳል ብዬ ነው ማስበው ገብቷል አይደል? አሁን ለምሳሌ ቲክቶክም ፌስቡክም ምናምን ጮህና ስለ ዘፋኙ ሰው አዌር ሆነ ገብቷል አወቀ ባወቀ ማግስት የገዛው ሰው ራሱ አይ ብቀር ይሻላል ይላል ሰዎች እኔም ማምነው የራሳቸው የሆነ ሃይማኖታዊ ቫልዩ ያላቸው ገብቷልና የሚያምኑበት ነገር አለ ያ ሰው ምን ላይ ቆሞ እነዚህን ስራዎች እንደሰራ ይሄንን ዝና እንዳገኘ እየተነገረ ነው ካምዳውን ይቻላል በኢትዮጵያ 90% ካምዳውን አብሮ ኮረሱን ይላል ከደባላ ያለው ነው አብራይ ስለወጣ ከሱ ነው ለምሳሌ አንዳንድ የቋንቋ ችግር አለ ለምሳሌ በቀላል ምሳሌ ልስጥ እኔ ሬዲዮ ሰርቻለሁ ከዚህ በፊት የማርቪን ጌ ካንዲ ሊከር ሚል ሙዚቃ አለ በየትኛውም የአሜሪካን FM ወይም ደሞ ፐብሊክ እንትኖች ላይ ሚዲያ ላይ ያዘፈን አይከፈትም እዚህ ሀገር በጣም ጥሩ በጣም አስቀያሚ ዘፈን ነው አሜሪካውያን አዎ ዘፈኑ ስለማይሆን ነው ኦኬ ባይ ዘ ዌይ እኛ እንደምናስበው እነሱ ዳርቲ ቨርዥን አላቸው ክሊን ቨርዥን ብለው የሚያጫውቱት ሙዚቃ አለ ሁሉም እንትናቸው ላይ አይሄድ እኛ ሁሉም እንቀበለው እኛ ነን ምክንያቱም እዚህ የሚቆጣጠር የለም ምን የለም በአሜሪካ ሚዲያዎቹ ስታጫውት ለምሳሌ ራፕ ምን ማለት ሙዚቃ ሰው ሁለት አይነት ቨርዥን ታጫውታለ ክሊን ቨርዥን የሚባል አለ ሙሉ ለሙሉ ወጥቶ የሚያስፈልገው ግጥም ምናምን በሚዲያ ላይ የሚተላለፋለ ዳርቲ ቨርዥን ደግሞ ተብሎ የሚተላለፋለ ሶ አብዛኛው ሰው አያውቅም ትርጉሙ ምን እንደሚል በቃ ዝም ብሎ ነው የሚጫወተው ምናልባት እንግሊዘኛ እውቀት ያለው ምናምን ግጥሙ ዲቴል ሊያውቀው ይችላል ስለዚህ አንተ ነህ ልታሳውቀው የሚገባው ይሁን ምክንያቱም ምን አለ መሰለ ሙዚቃ ያለም ቋንቋ ነው የሚባለው እንኳን የውጭውን ዓለም ሙዚቃ አይደለም በዲጂታል ጊናኩስ እንድዝናና ሙሉ ለሙሉ ሬክሱን አውቀ ነው አይደል እዚህ ሀገር ለም ያለውን ቋንቋ እንኳን ላታቆት ይችላል ስለዚህ የሆነ አቃ ተስማምሰጥ ምን መሰለ አሁን እሱ እንዳለ ማለት ነው እንደ ሀገር ምን ተጸየፈው ነገር መኖሩ በራሱ በግለሰብ የምትሰራበት ነገር ራሱ ተስፋለው ማለት ነው የተለያየ አይነት ነገር ሲሰራ ትውልዱ ሲቃወም ሲታይ ሰው ሲተባበር ሲታይ ሃይማኖቶች በዚህ አይነት ጉዳይ ላይ አንድ አቋም ሲያሳዩ ተስፋለን እንደ ሀገር እኔማ እንደ ግለሰብ ምን መሰለ ይወለ እንደ ግለሰብ
እያንዳንዱን ሰው ወይም ደግሞ እያንዳንዱን ሃይማኖት ተከታይ ከዘፈን የማፋታት ከስካሪ የማፋታት ከሱስ የማፋታት አላፊነት ቤተሰብ ላይ ሃይማኖት ላይ መንግስት ላይ እና ይወድቃል ግለሰባዊ የሆኑ ነገሮች ደግሞ እንደ ሀገር ግን የሆነ ነገር ውጭ ይቆይብን ብሎ ማለት እኔ አኩራኛለሁ ለምን በቸርቻቸው ፈቅደው የሚያደርጉት ሰዎች አሉ አይደል በጣም ብዙ ነገሮችን በቤተክርስቲያኖቻቸው በሀገራቸው ህግ ላይ መብታቸው ነው እኩል ነው ምናምን ተብሎ የተጻፈላቸው ቦታዎች አሉ ሶ ግለሰብም ያንን ሐሳብ አንስቶት ማንኛውም ተቋም ከዛ መንግስት ህዝብ ከዛ ደግሞ የኛ ሀገር ሰዎች ራሱ ደንግጠው አይኔ እዚህ ውስጥ የለውበትም ሲሉ ኢቭን የቢዝነስ ድርጅቶቻችን ወጥተዋል እኮ አይደል ስፖንሰር አድርገው የነበሩ አይን እዚህ ውስጥ የለንበትም ይሄ ድግስ በገንዘብም በምንም አናግዘውም ብለው ወጥተዋል ያ የሚያሳየህ ምንድነው አሁንም ይሄ ሊፈራርሱብን ልናጣቸው ብለው ምንሰጋቸው ቫልዩዎች ይሉ እነሱን የማትረፍ እድል አለ ግን ካላወቅ ካሁንም እንዳልከው ቀደም የዛ 10 አመት የመጣው ሰው ይያይነት ሰው አሁን መብት የሚባለው ነገር ስቲል አሁን ያ ትልልል ከሆነ ከመብትን ማንገድብ ከሆነ እኔ ደግሞ አሁን የምትላቸው ነገሮች ተረት ለመሆን ትንሽ ነው የቀራቸው ለምሳሌ አሁን ሰው ጆሮ ለምዷል አንዳንድ ቆሻሻ ነገሮች በጣም ጆሮ ለምዶ አዎ እሱ ባለበት ቦታ ነገርየው ይወራል ሲደረግ እንዲያ ይችላል አበሻ አሁን እዚህ ሀገር አዲስ ማችን ተጠጋግቷል ከነገሮቹ ጋር ከነውሮቹ ጋር ማለት ነው ሶ ያ ሆነ ማለት ምን ይነግራል መሰለህ ይሄ ስቲል መኖሩ ተስፋ በሚሰጠን ደረጃ ሳይሆን ያለ ነው እንደውም ይሄ ኢሹ መነሳቱ ራሱ ከጥቂት አመታት በፊት እኮ ያደባደባል ተቀምጣ ሰው ይመጣል ይከተከታል እንደዚህ አይነት እንትን ሲያረግ ማለት ነው ታውም ይባላል አሁን እኮ ይወል እንትን በጣም ግለኛም ይሆንን ሆነንና እውነት አንጻራዊ ነው ትለኛለህ አንተ ተነስተህ ከዛ በኋላ ኒ መናገር እንዳልችል ሆናለሁ በቃ እዛው ሆናለን ድሮ እንደዛ አልነበረንም አንዳችን ባንዳችን ነው ታገባናል የሆነ ካስተዳደጋችን ጀምሮ ገባ የሆነ አንተን የሆነ ሰው ቆንጥጣል ምናምን አስተማሪ የቀጣ ምናምን እሱ ሲያድክ አሁን ምን ነው ሆነ ያልከው ነገር ምንም ነገር ብትሰራበት ማለት ነው የእያንዳንዱ ግለሰብ ራሱ አዌርነሱ ቢኖረው በስነ መግባር ቢሰራበት ነገር ይቀነሳል እንጂ ይጠፋል የሚል እምነት የለኝም መቀነስ ነው የምትችለው አሁን እኔ መንግስት ራሱ አንነገር ልንገር መንግስትም ሆነ ህግ አንድ ነገር ማህበረሰቡን ሊጎዳ በማይችልበት መጠን አፍጦ እንዳይመጣ ያደርጋዋል እንጂ ማለት ነው መንግስት መንደር ለመንደር እየወረደ በየክለቡ የሚመጣው ነገር አይደለም ነገር ነው ህዝብ መንግስትም አጠቃላይ ሃይማኖትም ቦታ ኖሯቸው ዓለም አቀፍ የሆነ ስፖርትን ዓለም አቀፍ ነው እግር ኳስ ለካውን ሙዚቃ እንደምትሉት ማለት ነው ዓለም አቀፍ ቋንቋ ነው ተብሎ ተደምድሟል እዚህ ጉዳይ ላይ ሶ ከፊፋ መባረርና ምናምን የሚባል የሆነ ብዙ ዛቻ ደርሶባቸዋል ዋቴቨር እኛ ሀገር ላይ ይሄ ነገር ሊወራ ሊታሰብም አይችልም እዛው ሃይማኖታችሁ እዛው ባጋራችሁ ላይ ምናምን ተናገሩ እንደ ሀገር እኮ ይወለሱን አድርገናል አሁን ይሄን አይ ነው ይሄን ነውር ላይማ ህጉም አይፈቅድም ኢትዮጵያ ውስጥ መንግስትም ተባባሪ ነው ኢቭን የታዩትን ምልክቶች ለማጥፋት አብረው ተባብረዋል ኢንካሬጅ የምታረገው ነገር ነው እኔ ግን ትልቁን ነገር ማለት ነው የምትከላከለው አሁን ትንንሽ ነውሮች ማለት ነው በየመንደሩ ህግ ፖሊስ ምናምን አስቀምጣህ አይደለም የምትቆጣጠራቸው አይቻለም እንደ ሀገርም ገብቷል በጣም ሰለጠኑ ሴኩሪቲያቸው በጣም የሚገርም ነው የምትላቸው ሀገሮች ግን ሁለት ሀገራት እኮ ምሳሌ መውሰድ እንችላለን ለምሳሌ አሁን ይሄንን ሙቭመንት ያስነሱ ልጆች የመጀመሪያ መነሻቸው ግብጽ ናት ትራቪስ ካት ግብጽ አይገባም ተብሎ ነው ኮንሰርቱ የታቀደው ኢትዮጵያ ሚላን ትትል ኮንሰርት አዘጋጅቶ ነበር ብዙ ሰዎች የሞቱበት ጋን ነብሰል የሚመስል ፒክቸር አዘጋጅቶ እሱን ኮንሰርት ግብጽ ሊደግመው ነበር ሶ ግብጽ ነው አለች ሶ ራሽያ ለምሳሌ የማይገቡ ዘፋኞች አሉ ኦፊሻሊ አንተ አትገባም ይባላል ሶ እንደ ሀገር ዲሞክራሲ ሊሚቴሽን ያስፈልጋል ምክንያቱም ሁሉም ነገር አይደለም በተለይ በአሁኑ ሰዓት እኔ እሷ ላይ ይሰመርባት በተለይ በአሁኑ ሰዓት ማንዱ 4 ነጥብ አለ እሱን ያደረገን ነው ብዬ ነው ማስበው ነው እውቀት አሁን ምን መሰለ የውቀት ነገር ከተቋማት ከመንግስት ምናምን ግለሰቦች እየቀደሙ ከሊኮ ወደ ሀገራችን እየመጣ ነው ገብቷል አይደል እነ ከሊኮ የሆነ ሆቴል ውስጥ እንትን ያሰለጠኑ ነው የሚል ሪመሮችን የሚያመጡት ግለሰቦች ናቸው ከዛ በኋላ ይሄ ህግ አስፈጻሚውም ሃይማኖቶችም አብረው መቆጣጥ ይጀምራሉ ገብቷል ሶ እያንዳንዱ ነገር ከውቀት ከጀመርከው እኔ ሲሰነፍ አይቻል አቅሙነቱን ለመናገር ለመከላከል ያንን ነገር ሰው ሃይማኖቱን በተቋም እኔ ደግሞ ነገርየው ለኔ ደግሞ ምን ይመስለኛል መሰለ አም ሶሪ ቱ ሴይ ዲስ ግን የሆነ ሾርት ቪዲዮ ሰርቶ ፎሎወር ይመጨመር ሁሉ እስከሚመስል ድረስ አንዳንድ ንቅስቃሴዎች በጣም ተራ ይሆኑብኛል ለምሳሌ እንትን ታየ ይባላል ነገሩ በአንድ ሳምንት ውስጥ ያልቃል ይጠፋል ድጋሚ አይነሳም ኦኬ ያ ሆቴል ያ ግለሰብ ማን ነው ምን ተደረገ ፍርዱ ምን ላይ ደረሰ ምናምን የሚታወቅ ነገር የለም ከሱ የበለጠ ደግሞ የሚያናደው ያቺ አንድ ሳምንት ሮቴሽን ትሆናለች የቪዲዮ ሮቴሽን ማለት ነው አንተ ያረከውን እኔ ማይቀርብኝ ኢቨን ሳልገነዘበው ምን እንደሆነ ጉዳዩ የሆነ እንደው ጥልቅ የሆነ ነገር ራሱ የሚናገር ሰው ነው ገጥሞኛ ያቀም አብዛኞቹ ልጅ ከላይ ከንቀው ምን ከንትን ጎን ንቁም ከንትን ስር ንግባ ምናምን ይባላል ደን ባን ሳምንት ውስጥ ያልቃል እሱ ነገር ግን እኔ ደግሞ ነገር ያው ሪል መሆን አለበት ነው ፍላጎቱም ወይም እውነትም ኖሯቸው ብቻ አይደለም እኔ እሷን ከጠላው
ተነስቼ ዛሬ የራሴ ፌስቡክ ይኖረኛል የራሴ ቲክቶክ አካውንት ይኖረኛል ቲሸርቷ ላይ ቀንድ አለ ምናን ብዬ ገብቷልላ ሰዎች አናቀው ብዙዎቻችንም ማናቀው ነገር ለልነብስ እንችላለን ገብቷል ግለሰቡን ደውሎ ምንድነው ልታስተላልፍ የፈለከው ይሄ ነገርኩ የዚህ ምልክት ነው ምናን ምን ሰው የለም በትክክልና በቃ ሀብታሙንም ከተሰቀለበት ወይም እየሞከረ ካለው ስራ አንስቶ ማፍረጥ ገብቷል እንጀራ አርገውታል የሰው ስም ማጥፋት እንጀራ ይሆናቸው ሰዎች አሉ። ፕሮሞተሮች ምን ያርጉ ተላላችሁ ግን አሁን ወደ እንትሩ ስንመጣ ለምሳሌ አንድ አንድ ደሞ ትልልቅ ድርጅቶች አሉ። ትልልቅ ኢቨንቶችን የቻሪቲ ኢቨንቶችን እንት የሚያዘጋጁ እናስፈልጋግነት በጣም ሰፖርት የሚያርጉ ህዝብን የሆነ ቫይብንም ይቀይሩ። ለምሳሌ ምን አይነት ቫይብ መሰለ ይሄ የሐዘን እንደባብ የምናምን ትልልቅ ባዛሮችን የሚያዘጋጁ ትልልቅ አሪፍ መዝናኛዎችን የሚያዘጋጁ ደሞ ግለሰቦች አሉ። እና አንድ አንድ ጊዜ በእነዚህ ጊዜዎች እነሱ አሁን በመንለው አይነት በጣም አስከፊ ናቸው በመንላቸው ጊዜዎች ውስጥ እነሱስ ምንድነው አሁን መስራት ያለባቸው ማድረግ ያለባቸው አይነት ነገር ሚሉ ሐሳቦች አሉ። እሱ ከባድ ነው። ለምሳሌ ሙሉ ለሙሉ ሙዚቃ አውጡ ምናምን ምክንያቱም ካለማየና ከመንፈሳዊት ጋር ተለያየ ነገር ስለሆነ ፕሮሞተሮች ማድረግ ያለባቸው ለምሳሌ ሰላም ፌስቲቫል የሚባል ነበር ከዚህ በፊት ኪዮን ኬር ነበር። አዎ ላቬን ኬር ምናምን ነበር እንደዛ። የሚያመጣቸው ሙዚቀኞች የሚታወቁ ነበር። አሁን ለምሳሌ ናይጄሪያና ከአሜሪካንም የምታመጣቸው ሙዚቀኞች በቃ ኦሬዲ አፈንግጠዋል። ሙዚቃ ኢንዱስትሪው ያንን ስለሚፈልግ ነው። ሙዚቀኞቹም ባደው ይሆኑ ያሉት ኔቴ ናይጄሪያ ምን ሆነ ነው? አዎ ምክንያቱም ምን እንደሆነ ታውቃለህ ቢግ ቢዝነስ ነው። ኦሬዲ ትልልቅ መተላሽ የናይጄሪያ ሙዚቀኞች አሁን አሜሪካን ቢልቦርድ የሚያነቃንቁ ናቸው። ሶስ ኮም ላይክ በጣም ብዙ ገንዘብ ይዘዋወርበት ነው። ከዛ ውጪ ደግሞ አለምንም አሁን ለምሳሌ የሚፈልጉትን አጀንዳ ራሳቸውን የሚያስተላልፉበት ኮንሰፕት ነው። ሶ ሙዚቀኞች ማድረግ ያለባቸው ከቻሉ ሎካል ሙዚቀኞች ምክንያቱም የኛ ሀገር ሙዚቀኞች ሀፍ መዝሙር እኮ ነው የሚዘምሩት ማለት ይችላል። በጣም ገና ነን። ይሄ የመበረዝ ባይዝ የመደረግ ምናምን ነገር የለንም። በሌሎቹ ሙዚቀኞቹ በሌላ ዓለም ላይ ያለው ሙዚቃ አፈንግጦ ኦሬዲ በጣም ሌላ ሌቭል ሄዷል። ሲፎከስ ማድረግ ያለባቸው በየማስበው የራሳቸው ሙዚቃ ኢንዱስትሪ ላይ ነው። እንትንስ ቢሆን ደግሞ አሁን ለምሳሌ እኔ ደግሞ እንደዚህ አሁን ሀገራዊ በጣም ትንቅንቅ ሲሆን ላይፍ አሁን ባለንበት ደረጃ ሲሆን ካምፔኖች ቢያዘጋጁ እነዛ ከነዛ ካምፔኖች እኔ ሊትራሊ መደግፈው ምንድነው ታቀለህ ለምሳሌ እርዳታ ያሰባሰበ ሰው ፐርሰንት እንዲወስድ ነው እኔ የምፈልገው የኔ ሐሳብ ነው። እሺ እርዳታ የሚያሰባስቡ አንዳንድ ድርጅቶች አሉ የሆነ ትልልቅ ኢቨንቶችን ያዘጋጃሉ። ከዛ በነዛ ኢቨንቶች ሰፖርት ያደርጋሉ የሆነ ኮሚኒቲ። አሁን እንደዛ ምን ደራረግበት ጊዜ ላይ ነን በያስባው ለዛ ኢቨንት ኦርጋናይዘሮቹ ካስፈለገ ሚገባቸው ነገር ይወሰዱ ማለት ነው። ገብቷል ያልኩት አይ ነው ገበ ምን መሰለ ፌስቲቫሎቹ ምናምን ምናምን ይሄ ከፌስቲቫሉ ከዳንኪራ ቢወጡ ትንሽ አዎ ግን እኔ እንደሱ ምን መሰለ ማድረግ ቢያንስ የሚችሉት አንድ ሀብትሽ እንዳለው ማለት ነው ሀገራዊ ነገሮች ላይ ማተኩር የሚያስመጡትም ሰው ካለ ማለት ነው ምንድነው ባክግራውንዱ ምንድነው የሚዘፍነው ግጥሞቹ ዜማዎቹ የሚያስተላልፉት መልእክት ምንድነው የሚለውን ማየት። ከዛ ውጪ ግን ማለት ነው አሁን በበዓላትም በማንኛውም ጊዜ ከገቢያቸው ላይ እርዳታ ድርጅቶችን የሚያስቡ ሰዎች አሉ። ከምናገኘው ትርፍ ላይ 20 እና 30%ቱን የተቸገሩ ሰዎች እንድረዳበታለን ምናምን። አሁን ያንዳንድ የውሃ ፋብሪካዎች ራሱ ከእያንዳንዱ ቦትል ሽያጭ የተወሰነ ሳንቲም ለእርዳታ የሚሰጣሉ። ገባ? ሶ ትኬት ቁርጦ ከሚገባው ሰው ላይ ምናልባት ወላጅ አልባ ህፃናት ሊሆኑ ይችላሉ አካል ጉዳተኞች ሊሆኑ ይችላሉ አሉ የረዱ ያሉ ድርጅቶች ለነሱ ከገቢያችን ከሚገኘው ትርፍ ላይ 10 እና 20%ቱን እንሰጣለን። የረዱ ዳ ሪስፖንሲብል ሆኖ ይጨርሱ ነው አስመሻችሁ ለማንኛውም እንዴ